ሰላም እንዴት ናችሁ? ከስድስት ወር ጀምሮ ላሉ ህፃናት የሚሆን ጤናማና ለድገታቸው በጣም ጥሩ የሆነ በአፕል በፔርና በቴምር የሚዘጋጅ ቆንጆ የምግብ አሰራር ይዤላችሁ ቀርበያለሁ። አፕሉንና ፔሩን ልጬና አነሳነስ አድርጌ ከተፈይ እስቲሙን ማደርግበት እቃ ውስጥ አስገባዋለሁ። አፕሉን ግማሹን እየተጠቀምኩት ፔሩን ግን ሙሉውን ነው የምጠቀመው። በፔሩ ፋንታ ሌላ አይነት ፍሩት ማስገባት እንችላለን ወይም አፕሉን ብቻ ከቴምር ጋር መስራት እንችላለን። ቴምሩ ውስጥ ፍሬ ካለው ፍሬውን እናወጣና አወድ አፕሉና ፔሩ እናደርጋለን። ቴምሩ ሁለቱ ይበዛል ካላችሁ አንዱን ብቻ ማስገባት ይቻላል። ሁሉንም በዚህ መልኩ አዘጋጅቻቸዋለሁ። ለ15 ደቂቃ እስቲም አደርጋቸዋለሁ። ለ15 ደቂቃ ስቲም አድርጌዋለሁ። አፕሉና ፔሩ ራሳቸው ውሃ በውስጣቸው ስለሚኖር ውሃ አልጨምርም። በራሳቸው ውሃ አፈጫለሁ። ትንሽ ወፈር ሊል ይችላል። በጣም ከወፈረባችሁ ስቲም ያደረግንበትን ውሃ እጥብ ያደረግን መቅጠን እንችላለን። ለኔ ግን በቂ ስለሆነ የአፕሉና የፔሩ ውሃ ራሱ ውስጥ ያለው ውሃ አላስገባም። ለድቅቅ አድርጌ ፈጭቻለሁ። ትንሽ ቀዝቀዝ አድርጌ መመገብ እችላለሁ ማለት ነው። ቆንጆ ምግብ አሰራር ነው። ሰርታችሁ ልጆቻችሁን መግቡ። ጤናማና ለድገታቸው ለምራቸው ምድገት ጥሩ ስለሆነ ተመራጭ ነው። በሌላ ቪዲዮ እስክንገናኝ በያለንበት ሰላም ይግጠመን።